ketoche kechakawa tagoyo tejini gata oguchiki emro ታዋይ ቤቶኔ በመጀመሪያ በህፃንነት ጊዜ ይሄ ቦታ ራሱ ጫካ ነበር እየተመንጠረ ለእርሻ ተብሎ እየታረሰ ሲሄድ ያው ጫካውም እየሸሸ ይላል በመጀመሪያ ጊዜ መሬቱ የከፍቱ መኖ እንኳን በአግባቡ ተራሳር እንኳን አበቅልም ነበር አይደለም እነኚህ አረንጓዴዎችን ማብቀል ይቀርና በዛን በሁለት በወጣትነት ህይወት ጥሩ ነገር እንዴት ነው እናመጣ ያመለው እቅድ ውስጥ አስገብቼ ሙሉ ህይወትን እዛ አርጌ ነው ሰራውት እቢያ አፍቶ ለጎርፎ ግጮ ዳሚቶኔ ለአሪያ ዳሚቶኔ አሮባ ጎርፎ ማቺ በባሻው ገዶ በሆባ እቢ ታዘን ኪቶኔ አንዴ ለባ ኔጣቴ መጀመሪያ እርከን ስራ ነው ሰራነው ከእርከን ስራ እዛ ላይ ስነ ህይወታዊ ነገር በመትከል በጣም ለውጥ ያየነው ጊዜ ነው ያለው ያን ቀረሞ ከዛ በኋላ ሙዝር ያሰጡ 4 ፍሬ ነች ተሰጠችኝ እሷን ደግሞ በማሳይ ያዳረስኩት ያ ሙከራ ይጄ አሁን ወደ 18 እና ወደ 20 ቀፎዎች አሉ ማሳይ ላይ ማመርታው ቡና አለ ሙዝ አለ ማንጎ አለ አቮካዶ አለ ሙዞ በቺዮ ቀይዶ በቺዮ ሾንጋሮ በቺዮ ኦፒዮን በቺዮ በቺ ቀራ እርከኑ ወተቸ ተፋሰሰ ወተተ ሞጮን ዴሾ ታበችቶ ባለሙዩን ተወከካ ደገ ተደች ታበችት ዴሾ ደምቦና ታች ጋጭደ አሮን ከማ ተቀማይ ቤታን እበሽው ጎቸቅና ማኖና ሮጊ ቢገት ጋታ ሞጮ በቸቶ ሚሞ ጋጨማ ጋታ እቦሽ ቡሊና ሻወለ ጋዋሄ ሰርቪት ላይ ነው መስታገባውት ደሞ ከቆርቆሮ ከእንጨት ቤት ወዲ ህንጻ ቤት ይው ሰርቼ አሁን አካባቢው እንዳለ አረንጓዴ ባረንጓዴ እንደሆን ከራሴ ማሳራሶ ነቅዬ ለሌሎች አርሶ አደሮች እየሰጠው እንዲተክሉና እንደኔ ውጤታማ እንዲሆኑ ገቢ አሚዮናና አቦና ወግቶ ወዶኒ ገባሮን በደልይበት ቢ ያርሞና ነው ታጎሰደ የጥፉት ዶር አራዊቶች ባሉት ራሱ ቡና ስንተክል እዛ ውስጥ ጥላ ዛፎችን ስንተክል ወደዛ ሸሽቶ የጠፉት አራዊቶቹ እየመጡ ነው ያሉት መሬት ባይታከም ኖሮ ሌላ ንግድ የለኝም ልጆችም የኔን ፈለግ እንድከተሉ ያሳየው ደስታ ይዞኝ ነው በጣም ታቡሽቼናዎች ታሊ ቤት ሞዮ ማይ ሲጦቶ ቦኖሽ ቢቱኒዎች ለቢ ፕራፕሮ በቺን ታቤቶ ታብሽሹ ቢቱኒዎች ቡሽቼናው ኢኬው አስተማርነቶች በተሰለጠኒተን ኢኮና ማብራት አይሎጌቴ ሻኤምርኮቹን መሬትን መንከባከብ ማለት አንድን ህፃን ተንከባክቦ አሳድጎ ለውጤት ማብቃት ማለት ነው ቀድሚያው እሱን ተንከባከቡ እሱ አሁን እኔን መንከባከብ ጀምሯል አንዲ ተዋይና ለታኒና ሮቤቤና ለበቶ ከቶች ላምበገታን አቃሄ ደስሚየ ለማቼ ቱናቤ ኤቢሹና ቃቦቴ ቢንዲች ቀታከ ቱናቸ ቢንታ ማርኪታ በቶ ጭቶሻን ገኖ ቱናቶ በቃ ሃይሎነቱሽ ነው ምርካቻ